ገመና ደራሲ ሰለሞን ሹምዬ መኮንን ተራኪ ኢዮብ ዮናስ ክፍል 15 የዕለቱ የአዲስ አበባ እምብርት ሰው በሰው እንደተንቆጠቆጠ ነው። ካራቱ ማዕዘናት አሸብርቆና ተሽሞንሙኖ የሚፈሰውን በአልተኛ ሲሰፍርና ሲበትን የደስታ ስሜት በሚያወራጫቸው ጠንካራ እግሮች እየተረገጠ በሆታና በልልታ ሲናወጥ መሃሉን በመጣጭ ልጣጭ አሰርና ገለባ ዳርዳሩን በስም አይጠሪ የእህል ውሃ ውጤቶች ከመቼውም በላይ ሲታሽና ሲበላሽ ቢውልም ወዶም ይሁን ተገዶ ከአመት አመት የለመደው ነውና ሆደ ሰፊው ጃንሜዳ ከሰው ጋር መስሎና ተቻችሎ ማደርን አሜን ብሎ የተቀበለ ይመስላል። ብቻ በየበሮቹ የሚወጡና የሚገቡ እንግዶቹን አፍንጫ ወጋ እያደረገ መጥፎ ሰዎች ያደረሱበትን በደል ያዘክራል። የጃንሜዳ ስፋቱ እየተባለ ዝናው የሚነገርለት ጃንሜዳ በርግጥም አይጠረቀነቱን እንዳለፉት አመታት ሁሉ እያስመዘገበ ነው። አይጠረቀው ሆዱ በአእላፍ የሚቆጠረውን የሰው ብዛት አጉሮ እንደያመጣጡ ማስተናገዱን ተያይዞታል። የባለ ጥምቀት አብይ መናሃሪያ የሆነው ይህ ስፍራ ስርዓተ ክርስትና ሃይማኖት ብቻ ሳይሆን የተለያዩ የአገሪቱ ብሔረሰብ ተወላጆች እንደየባህልና ቋንቋቸው ክብ ክብ ሰርተው ሲጨፍሩና ሲደልቁ የሚታዩበት አስደሳች የባህል ማዕከል ነው። ቱሪስቶችና በየስራ አጋጣሚው አዲስ አበባ የሚኖሩ የውጭ አገር ዜጎች ካሜራቸውን አጉርሰው ከወዲያ ወዲህ እየተሯሯጡ ያነጣጥራሉ። የብዙ ብሔረሰቦች ሙዚየም ተብላ የምትጠራዋን ኢትዮጵያ ናሙና ያለ ብዙ ድካምና ልፋት ለመቅረጽ እንደየባህሉና እንደየቋንቋው ተሰባስቦ እየጨፈረ ኢትዮጵያ የሚላት አገሩን በአንድ አይነት ቃል ጠርቶ ጀግንነቱን አትንኩኝ ባይነቱንና የአገር ፍቅር ስሜቱን በመግለጽ ታሪካዊና ባህላዊ አንድነቱን ሲያረጋግጥ እማኝ ሆነው ለሌላው ዓለም ለማሳወቅ ተደንቀው ለማስደነቅ ታዝበው ለማስጠንቀቅ ጧት ታቦት ሸኝቶና አግብቶ የተመለሰው የባሉ እድምተኛ እኩሉ በማግስቱ የሚገባውን የሚካኤል ታቦት ለማጀብ እኩሉም ደረት ተሰብቆ አንገት ሲቀነጠስ ወይም ደግሞ መሬት በእግር ተወቅጦ ሰማይ በብትር ሲቃጣ ወይንም አየር ሲቀዘፍና ሲራገብ ለማየት ከቻለም ለማሳየት ክብ አፍርሶ ክብ እየሰራ እርስ በርሱ ይውሰበሰባል ይተራመሳል። በዚህ ሆታና ትርምስ መሃል ጎረምሳና ኮረዳ በመግነጢሳዊ ስሜት ይሳሳባሉ፣ ይገፋፋሉ፣ አይኖች አይኖችን ያድናሉ። ወጥመዱ የያዘለት ጎረምሳ ኮረዲትን ከጎኑ ሻጥ አድርጎ ገለል ይላል፣ ያለያዘለት ሌላ ፍለጋ ይማትራል፣ አለዚያም በተስፋ እየተከተለ ያቆላምጣል። በእልህ እየጎነተለና እየዛተ ያስፈራራል። በውዴታ ያጣውን መግባባት በጉልበት ለማግኘት ይሞክራል። ነጠላ ወይንም የፀጉር ጌጥ ቀምቶ በስጥ አልሰጥም ይለመናል። እድሜ ጠገብ አዛውንት
ቀደም ያለ ዘመናቸውን ወግና ባህል ካሁኑ ጋር እያበላለጡ ልጆቻቸው ዳንስ በሚሉት መንቀሪያ የጥምቀት ወጉን ያገር ልማዱን በማበላሸታቸው ዘመኑን እየኮነኑ ጉድ እያሉ ከዘመናቸው የሚገጥ ለፍላጎታቸው የሚጥም ደርበብ ያለ ጨዋታ አተው በእኛ ጊዜ በሚል መንደርደሪያ ወደ ኋላ ተመልሰው እንደዋዛ ያሳለፉትን የልጅነትና የወጣትነት ዘመን ለዛ አጋነውና አሳምረው ያስባሉ ላዳመጣቸውም ይተርካሉ ከረሜላና ማስቲካ ሎሚና ብርቱካን ባለቀለም በረዶና ቾሎኒ ከልክልና ዳቦ ቆሎ ሸንኮራ ለስላሳና ሌሎችንም ጣፋጭና ትናንሽ ነገሮች የሚሸጡ አዟሪና አንጣፊዎች ያመቱን ከፍተኛ ትርፍ ለማግኘት ዋጋ ቀጥለው ይሯሯጣሉ ወይንም ባሉበት ድምጻቸውን ከፍ አድርገው የያዙትን ነገር ያስተዋውቃሉ ያመቱን ከፍተኛ ነጻነትና ሳንቲም ኮላጆቻቸው የተቀበሉ ሕፃናትም ሳንቲማቸው የቻለውን ሁሉ ተሻምተው እያላመጡና እየመጠጡ እየበሉና እየጠጡ ይቦርቃሉ ይፈነድቃሉ የሌላቸው ካላቸው ነጥቀውና መንትፈው ይጠፋሉ በስጠኝ አልሰጥም ይሯሯጣሉ ሁሉም ግን ደስታቸው ነው ቀኑ ጥምቀት ነዋ አሁን አኩርፈው አሁን ዙሪያቸውን በሞላው ፈገግታና ሆታ ይማረካሉ ክብ ፈልፈለው ለማየት ይሽለከለካሉ አባቶቻቸውና አያቶቻቸው በትዕዝብት የሚያጥላሉትና ዘመን አመጣሽ ብለው የሚያማርሩት ባህር ዘለሉ ዳንስ ሰለጠንን ባይ ታላላቆቻቸው የቀረነው ብለው የሚያናንቁትና በባህል አድማቂ እኩዮቻቸው ላይ የሚሳለቁበት እስክስታ ሁሉም ያስደስታቸዋል ሕፃናቱም ከነሱ በስተኋላ የሚመጣው አዲስ ዘመንና ባህል ጉድ ብለው ያሁኑን ዘመናቸውን ለዛና ውበት በብልጫ እያስታወሱ እንደ ቀድሟቸው አዛውንት ሁሉ አይ ስምንተኛው ሺ አለዚያም አይ ጊዜ የሚሉበት ዘመን እስኪመጣ የትናንትናና የዛሬ መድረኮች ናቸው ያገኙትን ያዩትን ሁሉ የሚቀስሙ የአበባ ዘመን አዲስ ንቦች ሕፃናት በሐሳብ ፍጭትና ግጭት ናላው ተበጥብጦ ጧት ይወጣው እንዳለ ከላይ ከታች ተሯሩጦ በቃረመው የጃንሜዳ ድግስ ህሊናው ሰክሮ ከልክ በላይ ባይፈነጥዝም ክብድ ብሎት የነበረው ስሜቱ ቀለል ብሎለታል ውሎ ለጊዜውም ቢሆን ሰላም ከነሳው ሐሳቡ ስለገላገለው ለምሳ ወደ ቤቱ መሄድ አላሰበም ጠዋት ከጥምቀተ ባህሩ የአቡኑ ቡራኬ ጀምሮ ሥርዓተ ሃይማኖቱን ሲከታተል ነው ያለው ታቦታቱ ወደ የመጡበት ሲሸኙም የአቦና የኢየሱስን ታቦት ካጀቡት የፈረንሳይ ለጋሲዮን ምእመናን ጋር ተቀላቅሎ ኢየሱስን አስገብቶ ተመለሷል የብዕር ጣቱ እስከ ቻለ ማስታወሻው ላይ ከትቧል ቀልጣፋ ጆሮ በሚላት ትንሿ መቅረጸ ድምጽም ደህና አድርጎ አስደምጦባታል ለሥራው የሚጠቅመውን በግሉ ያስደነቀውን ያስደሰተውን ገጠመኙን ሁሉ ከብዙ በጥቂቱ አሰባስቧል
ከአንድ የሰንበት ትምህርት ቤት ድንኳን ገባና ጥግ ይዞ ተቀመጠ። በቴፕ የተቀረጸ ያሬዳዊ የካህናት ዜማ ይሰማል። የሰንበት ትምህርት ቤቱ ወጣት መዘምራን እንደ መድረክ ተለይቶ በተዘጋጀላቸው ስፍራ ተቀምጠዋል። መዘምራኑ በተቀመጡበት ተቃራኒ ከዋናው ድንኳን ተያይዞ በተቀጠለ ሌላ አነስ ያለ ድንኳን ውስጥ እየተዘጋጀ የሚመጣው አምባሻና ዳቦ ቁርጥ፣ ሻይና ለስላሳ ድንኳኑን በሞላው ሕዝብ ይነሳል። አንድ ነጠላውን እንደ ቄስ ጋቢ ያጣፋ ታዳጊ ወጣት እርሶስ ምን ላምጣሎት? አለ ወደ እንዳለ ጠጋ ብሎ። አንድ ለስላሳና አንድ ዳቦ። የፈረንጅ ነው ያበሻ ዳቦ? የትኛውን ያላችሁ? ሁለቱም። ያበሻ ይሁን አለ እንዳለ። ሁለቱም ያገር ሆኖ ሳለ የፈረንጅ ያበሻ ማለቱን ባያምንበትም ክርክሩን ስላልፈለገ፣ ሂሳብ ቅድሚያ ነው። ስንት ነው? ሂሳቡን ሲነግረው ለመክፈል ባያቅማማም ከህሊናዊ ትዕዝብት ግን ወደ ኋላ አላለም። ዋጋቸው እንዴት ነው? ውድ አልሆነም? አለ ሳይታወቀው አጠገቡ ወደ ተቀመጡት አዛውንት ዞሮ። ምን ይደረግ ልጄ፣ ዘመኑ ነዋ ዘመኑ። ሁሉ ንግድ ሆኗል፣ ጠበል ጠዲቅ የሚሸጥበት ጊዜ አሉ አዛውንቱ። እሳቸውም የዋጋው ጉዳይ ከንክኗቸው ኖሮ ምን አለበት ቢሸጥ፣ ገንዘቡ እንደው ዞሮ ዞሮ ያው ለቤተክርስቲያኒቱ ነው። ያደለው ከዚህ በላይ ስንቱን ይሰጥ የለ አሉ። ከመጀመሪያው አዛውንት ቀጥለው የተቀመጡት ሁለተኛ አዛውንት፣ እንዲያው መስጠትማ አንድ ስም ነው። መቼስ ሰው ለእምነቱ ያልሰጠ ለምን ሊሆን ነው? ሁሉስ የእግዚአብሔር አይደለም? ይሄ ግን ደግ አይደለም። የገንዘብ መውደድ ያስመስላል። ለስላሳው እንኳን ከነጋዴው የ15 ሳንቲም ብልጫ፣ ሻዩ እንደዛ፣ ዳቦዋን ሳሊን ካሳክለው ከ20 ሳንቲም። በእውነቱ ልክ አይደለም። በዚህ ቢሉ በዚያ ንግድ ሆኗል አሉ ሽማግሌው እየተማረሩ። በዓመት አንድ ቀን ተሸጠና አሁን ንግድ ሊባል ነው? የምን አንድ ቀን? በማርያም፣ በገብርኤል፣ በሚካኤል፣ በታቦታቱ ንግስ እየተመሃኘ የሚነገደውስ? አሁንማ እንደውም ጠበል ሳይቀር በገንዘብ እየተሸጠ ነው። አረ በስማም ይበሉ! ጸበል ደግሞ የት ነው የተሸጠው? ለምን ክፉ ይናገራሉ? አሉ ሁለተኛው አዛውንት። መሸጥ ተዚህ በላይ ምን አለ? አሁን በቀደምለት ልጆቼን ጠበል እንዲያመጡ ልኬ ባዷቸውን ተመለሱ። ምን ነው ብል፣ ጠበል ቤቱ ሊታደስ ስለሆነ እርዳታ መስጠት ያስፈልጋል ተብለን አሉኝ። ይሄማ ታዲያ ምን አለበት? ጠበል ቤቱ ቢሰራ ለኛው ነው። አይደለማ፣ ሁሉም አይነት አለው። ልናሰራ ነውና ያላችሁን ሰንዝሩ ማለት ደንብ ነው። ሳንቲም ያልሰጠ አይቀዳ ማለት ግን ንግድ ነው። ብቻ መሆን የለበትም። በእውነቱ ደግም አይደል አሉ የመጀመሪያው አዛውንት። ጠበሉን የከለከሏቸውን ከጎናቸው የተቀመጡት የውይይት ተጋሪያቸው እንደሆኑ ሁሉ ዓይናቸውን ጎልጉለው በማፍጠጥ ፍጹም ሐሰት ነው። እንዲህ ያለውን ቃል እርሶን ከመሰለ ክርስቲያን መስማቱ በጣም ያሳዝናል እንዳለ ጣልቃ ሳይገባ ንግግራቸውን እንደዋዛ እየሰማ ሳለ ልጁ የታዘዘውን ይዞለት መጣ። ሁለቱ አዛውንት በጸዲቅ ለምን ተሸጠና ይሸጥ ያነሱትን ክርክር
የፍታትና የቀብር የንስሐና የሌሎችም ኃይማኖታዊ ጉዳዮችን ከገንዘብ ጋር መቆራኘት አስነስቶ በማውገዝና በመደገፍ አነታረካቸው እንዳለ በክርክራቸው ጣልቃ መሰንዘር የሚቃጣው ሐሳብ ቢኖረውም ግጭት ውስጥ እንዳይገቡ ስለፈራ ትኩረቱን በሚበላው ዳቦና በልቶ ሲጨርስም በድንኳኑ ዙሪያ በተለጠፉት የመጽሐፍ ቅዱስ ጥቅሶች ላይ አሳረፈ። ጎትጓች ክርክራቸውን ላለመስማት፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። በድፍረት በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ድዳ ይሁኑ። በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም። እየተጠራጠርክ እግዚአብሔርን ሁለት ልብ ሆነህ አታገልግል። ቤተሰባዊ የሃይማኖት ውርሱ ኦርቶዶክስ ቢሆንም ለሃይማኖት ያለው ፍቅርና አክብሮት ከራሱ እምነት ይልቅ ሰዎችን በአንድ አቅጣጫ ለማሰባሰብ ሕይወትን ለመቆጣጠርና ለመምራት ካለው ኃይል አንጻር ነው። ምንም ይሁን ምን እምነት ጥሩ ነው ብሎ ያምናል። እምነት ሕሊናን ይገዛል። እምነት የሌለው ሰው የሚመራው በደመ ነፍስ ነው። አንድ አይነት እምነት የሌለው ሰው ጨካኝ ነው። ሰው በሕሊናውም ሆነ ከሕሊናው ውጪ የሚያምነው የሚፈራውና የሚያከብረው ነገር ሊኖረው ይገባል። እግዚአብሔርን ከልቡ የሚያምን በእግዚአብሔር ሲሉት ከጥፋት ይመለሳል። ለቸገረው ያዝናል፣ ለራሱም ይጽናናል። በጣዖትም በቃልቻም እንኳ የሚያምን እንዲሁ ነው። በራሱ ሕሊናም ቢሆን ጥሩ እምነትን የገነባ ወሳኙ በማን ወይም በምን ሳይሆን በአንድ ልብ በአንድ ነገር ከማመኑና ራስን ለዛ ላመኑት ነገር ከማስገዛቱ ላይ ነው። ዘመኑ ነው ዘመኑ አሉ ከጎኑ ያሉት አዛውንት። ከተከራካሪያቸው ጋር ያጡትን ተደማጭነት ከእርሱ ለማግኘት አንገታቸውን መልሰው፣ እንዴት አባባ አለ እንዳለ ሐሳባቸውን ለመስማት ጓግቶ ሳይሆን ሲያናግሩት ዝም እንዳይላቸው ያህል፣ ስምንተኛው ሺ ነዋ። በስምንተኛው ሺ ምን የማይሆን አለ? ሰባተኛና ዘጠነኛ የሌለው ስምንተኛው ሺ መጣ መጣ ደረሰ እየተባለ እሱ ግን ሁሌም ወደፊት እንደሸሸ የሚኖር የማያልፍ ስምንተኛው ሺ ሲል በልቡ ተቸና፣ አባባ ስምንተኛው ሺ ደረሰ እንዴ? በማለት ጠየቃቸው። ታዲያስ እንግዲያማ በጤና ነው ይሄ ሁሉ ማት? ሴት ተወንድ እኩል ነኝ ካለች ልጅ ሽማግሌ አባቱን አስቀምጦ እኔ ላውራ እኔን ስሙኝ ማለት ከጀመረ፣ ሴት ሱሪ ለብሳ ጠመንጃ ከታጠቀች አደባባይ ሸንጎ ወጥታ ከፈረደች ይሄ አይደለም ስምንተኛው ሺ ማለት አሉት። ይሄማ ከዘመን ጋር የሚመጣ የአስተሳሰብ ለውጥ ነው። አባቴ ከርሶ ባላውቅም ጥንትም እግዚአብሔር ሔዋንን ሲፈጥራት ለአዳም አጋሩ እንድትሆን አንድ አካል አንድ አምሳል እንዲሆኑ እንጂ አዳም የበላይ እሷ የበታች እንዲሆኑ አልነበረም አለ እንዳለ ሳይታወቀው ወደ ውይይታቸው እየገባ በንግግሩ መሃልም እጁን ወደ ደረቱ የውስጥ ኪስ ሰደድ አድርጎ ቀልጣፋ ጆሮውን ቆነጠጣት እንድታዳምጥለት። ቢሆንም ቢሆንም የኔ ልጅ ያ ሌላ ይሄ ሌላ፣ እኛ የምናውቀው በእኛ ብቻም ሳይሆን በአባቶቻችን ጊዜ ከዚያ በፊት ሁሉ ሲወርድ ሲዋረድ እንደመጣው ሴት ልጅ አፈር ብላ ወደ ጓዳ፣ ልጅም እንደ ልጅነቱ ወደ ኩዮቹ አለዚያም ወደ ጓዳ ነው። ሴት የወንድን ሥራ ከቀማችማ
እኔ ገብቼ ወጥ ላበስል ነው እንጀራ? ወይስ እኔም እሷም አደባባይ ከዋልን ማንኛችን ያበሰልነውን ልንበላ ነው? የባልና የሚስት ልዩነቱስ ምኑ ላይ ነው? ገዝታችሁ ነዋ ወይንም ሆቴል ገብታችሁ? እንደ ዘመኑ ትዳር የትም ሰርታችሁ የትም በልታችሁ ማታ ብቻ ላዳር ተያይዛችሁ ወደ ቤት ቤርጎ እንደሚታደረው አሉ። ሁለተኛው አዛውንት ድንገት ጥልቅ በለው እንዳለ ጣልቃ ከገባ ወዲህ ገለልተኛ ሆነው ሲያዳምጡ ነበር የቆዩት። አረ እኔስ ቸሩ መድኃኔ ዓለም ይመስገን በደህናው ጊዜ ነው የፈጠረኝ። እንዲህ ተገላቢጦሹ ሳይመጣ ይብላኝ ለዘመኑ ወጣት እንጂ ሚስቴም የኔ ቢጤ አሮጊት አትቀብጥም፣ ብትሞክረውም አሳያታለሁ አሉ የመጀመሪያው እንዳለ። ሁለቱ ሽማግሌዎች እንዲያ በነገር ሲናቆሩ ያልቆዩትን ያህል እንደገና አንድ ሆነው ከእርሱ አንጻር መሰለፋቸውና በአንድ ሐሳብ መደጋገፋቸው ባያስደንቀውም የዘመን ጸበኝነታቸው ግን ሳያስገርመው አልቀረም። ምን አለበት አለ ሐሳቡን ይቀበሉኛል ብሎ ሳይሆን ተንጠልጥሎ ለቀረው የመጀመሪያው አዛውንት ጥያቄ መልስ በመስጠት ሳቢያ ስሜታቸውን ለመጎትጎት ምን አለበት ሁለቱም ሥራ ውለው ከገቡ ተረዳድተው ራታቸውን ቢያበስሉ መተዛዘን መተሳሰብን ያሳያል እንጂ የወንድየውን ክብር አይቀንስም። እንዴ ምን ማለትህ ነው? ይቀንሳል እንጂ። ወንድ ልጅ ሽንኩርት መክተፍ ከለመደ የጥይቱን ነገር አከተመ ነው አሉ ሁለተኛው አዛውንት። ምን ጥይቱ ብቻ? አደባባይ ቢውል አይረታ፣ ማረሻ ቢይዝ አይሄድለት፣ ዝናር ቢታጠቅ አያምርበት፣ ኧረ ሱሪውም ሱሪ አይመስል፣ እንኩቶ ሆኖ ነው የሚቀር አሉ የመጀመሪያው። ኧረ ወዲያ አሉና ቀደሙት እንዳለ ሊናገር ሲል ሁለተኛው አዛውንት ኧረ ወዲያ ወንድ ልጅ ጉልቻ ለጉልቻ መርመጥመጥ ካበዛ ቀበቶም አይጠብቅለት። ሴቲቱማ ምን ታድርግ ጭንቅላቷ ላይ ሲያስቀምጣት? ሴቶቹማ ምን ያድርጉ? ስልጣኔ፣ ነጻነት፣ እኩልነት እያለች በባሏ ላይ ትዝመት እንጂ ገና ወንዶችም ያርግዙ ሳይሉን አይቀሩም አሉ የመጀመሪያው አዛውንት። እንዳለ አንድም የሁለቱ ቅብብሎሽ እድል ስላልሰጠው የእርሱ ተቃራኒ አስተሳሰብ መሰንዘር አለቦታው ከማያስፈልግ የከረረ ሙግት ውስጥ መግባት እንጂ ለውጥ እንደማያመጣ ስላጤነ አፉን ይዞ በትዕዝብት ማዳመጡን መረጠ። የፈለገውም ይህንኑ ነበር። አሁን የኔ ልጅ አለ አሉ ሁለተኛው አዛውንት ቀበል አድርገው ወሪያቸውን እየደራረቱ። ፈረንጅ አገር ተምሮ መጥቶ አባርታማ ነው የሚኖረው። አንድ ሜንጦ ሚስት አለችው። እኛ ሳንድረው ተዚያው አብረው ሲማሩ እሷም ተዚህ ነው የሄደችው። ተፈጣጥመው አመጣት። መቼስ ምን ልበላችሁ የቆንጆ ብላሽ የመጨረሻ ብላሽ ናት። ይሄ ሰማያዊ ሸራ የሚመስል ልብስ አለ። ተዚያው ነው ይዘውት የመጡት። ራንግረሉ ነው ራንግሌሪ ይሉታል። ራንግለር አለ እንዳለ በንግግራቸው ጣልቃ ገብቶ ወዲያውም የራሱን በውይይቱ ተሳታፊነት ለማስታወስ እሱን ጃኬትና ሱሪውን ሁለቱን አንድ አይነት ለብሰው ለምን አይመጡም? ገና እንደ ተመለሱ ሰሞን ነው። ሁለቱም ወንድ መስለው ትንሽ ጠጉሯ ብቻ ጠቅለል ጠቅለል ማለቱ እንጂ አንድ ሆነው
ጠጉሬ ቆሞ ከሱ ፊት እንዳልናገር ይሉኝ ታይዞኝ ብሽቅ እንዳልኩኝ ወደ በረንዳ ተጠቃቅሰው ወጡና እንዳው ቡል ቡል እዚያደርጉት ትግስት ያልቆ ብድግ አልኩኝ። ውጡ ከዚህ ይዘውጣ በቁጣ። ከዚያ ወዲያማ ማንገላግሎኝ ሙልጭ አድርጌ ሰደብኳቸው። አረ እንዲያውም በልበል ይያለኝ ከዘራየን ስነቀንቅ እግዚአብሔር ይስጠው ልጄ አመዱ ቡን እንዳለ ቃል ሳይተነፍስ ተያይዘው ሄዱ። ምኑን ነው የሚያቦኑት አሉ የመጀመሪያው አዛውንት። ያንኑ ትንባሁዋቸውና የሱ ሲነደኝ እንዴት የሴት ትንባሁ አቡናኝ ይዞ ይመጣል ብዬ እኮ ነው። በቃ ተጣላችሁ አለ እንዳለ ጨዋታቸው ፈገግ ያደረገው መጨረሻቸውን ለማወቅ ጓግቶ። ምን ከዚያ በኋላ እምቢ ብዬ በስንት ወሩ ሽማግሌ ይዞ ይቅርታ ጠየቀኝ። እሷም አብራ ተዚያ ወዲህ እኔ ዘንድ ሲመጡ ተጠንቅቀው ነው። ብቻ አሁንም ቢሆን ነገረ ስራቸው አያምረኝም። የሚበሉት ገዝተው ነው፣ ልብስ እንኳን ባጣቢ ነው። ታዲያ ይቺ ምን ሴት ናት? ቡሃቃ አታውቅ ሊማት። ቡና እንኳን በኮረንቲ ለማፍላት ተራ ገብተው ነው። ታዲያ አንዳንዴ ሳስበው ንድድ ያደርገኛል። የዘመኑ ትምህርት ሐሞት ይሰልባል መሰለኝ። የተማረ ነው የሚባልለት ሁሉ እኮ ጭራሽ የወንድ ሐሞት የለውም። ሚስቱን ጠበቅ አድርጎ ያጋጨ መያዝ ሲችል መወያየት መነጋገር ይሉሃል። ያጠፋው ጉድጓድ ከሚመስለውና ከሚዝትበት ጋር ቀድሞ መሰንዘር እያለ መወያየት መግባባት ይሉሃል። ሁሉ በውይይት ሁሉ በንግግር ሮዲያ ምናቸውም አይጥመኝ። ዘመኑ ነዋ ዘመኑ አሉ የመጀመሪያው አዛውንት ቀበል አርገው። አሁንም መደምደሚያቸውን ወደ ተነሱበት የዘመን ኩናኔ እየመለሱ እንዳለ ጥርሱን በይሉኝታ ቢከርንም ፈገግ እንዲል አስገድዶታል። የአዛውንቱ ንግግር ስምንተኛው ሺህ ፈጣሪ አምላክ እሱ ያዘዘው አይቀርም። ያን ጊዜ ተጠንቀቁ ብሏል። ምጽአቱ እየተቃረበ ነው። ለዚህ ነው የምድር አበሳው አይበዛው። እሱማ ነው። እኛ እንማርም እንጂ ከዚህ በላይ ምን ምልክት አለ? አሉ ሁለተኛው አዛውንት። መጽሐፍ ሕፃን ልጅ በእናቱ ሆድ ጥርስ አብቅሎ ይወለዳል እንዳለው ይኸው ተወለደ። ሌሎችስ ቢሆኑ ገና በእናታቸው ማኅፀን በስለው ነው የሚወጡት። ከዛሬ ልጆች አፍ የሚወጣውን አዋቂ አይናገረውም አሉ የመጀመሪያው። እኔ የምለው እውነት ነው እንዴ ይሄ ወሬ? አሉ ሁለተኛው አዛውንት በጉጉት። ታዲያሳ ጥቁር አንበሳ ሆስፒታል ነው አሉ የተወለደው። ጥርስ አብቅሎ ጸጉሩ ሸብቶ አፍ አውጥቶ። አረ ባኮ እናቲቱ በድንጋጤ ወዲያው ሞተች አሉ። ሲስተሯ ታምማ በነፍስ ትጠበቃለች ይባላል። በስመ አብ ወልደ መንፈስ ቅዱስ ቁጣ ነው እንጂ እኛ እንማርም አሉ ሁለተኛው አዛውንት በገጽታቸው ጭምር እያጋነኑ። ጊዜ የማያመጣው ምን አለ? ስምንተኛው ሺህ አሉ አሁንም የመጀመሪያው አዛውንት እንዳለ የውስጥ ግራ ደረት ኪሱን ቀስ ብሎ ዳበሰ። የሰንበት ትምህርት ቤት መዘምራኑ ተነስተው አስተባባሪያቸው ሲያጨበጭብ ሰምቶ ነው። አዛውንቶቹም ገና ሊናገሩ ያሰቡት መኖሩ ከገጽታቸው እያስታወቀባቸው አፋቸውን ያዙ። መዘምራኑ እየወረቡና እያሸበሸቡ በማጨብጨብ ልብን በሚያረሰርስ እንኳንስ የክርስትና ሃይማኖት ተከታዮችን
ሌላውንም ቢሆን በሚማርክና በሚመስጥ ህብረ ድምጽ ጥዑመ ዜማቸውን እያለዋወጡ ማሰማት ጀመሩ። እንዳለ እንዲህ ያለውን ዜማ በሚፈልገው መጠን ጠዋት ስለተከታተለ የቀረውን ሥራ ለማጣራት አዛውንቶቹን ተሰናብቶ ወጣ። ጠዋት ምን ያህል እንደተከታተለና ምን ምን እንደቀረው ለማረጋገጥ በድንኳኑ ጀርባ ደረቱን ለቸሬ ሰፈር ሰጥቶ መሬት ሳሩ ላይ ተቀመጠ። ያልተስተካከለ አራት ገጽ ሞነጫጭሯል። ከዚያ ሁሉ ግርግርና ስነ ስርዓት በማስታወሻው ያስቀረው ብዙ መስሎት ነበር። ነገር ግን ትንሽነቱ ተሰማው። መቅረጸ ድምፁን ወደ ኋላ መልሶ ከፈታት። የሰማችውን መድገም ጀመረች። ጉልቻ ለጉልቻ መርመጥመጥ። አሁን ድንኳኑ ውስጥ የቀዳው በመሆኑ ዘጋውና ከኪሱ የመጀመሪያውን ክር አውጥቶ ቀየረ። ጥሩ ይዞለታል። ግማሹ ላይ የደረሰበትን የአቡኑ ቡራኬ፣ ከቀሳውስቱና ዲያቆናቱ ያሬዳዊ ዝማሬ፣ ከአማራው ላሌ ጉማ፣ ከዶርዜው ጀነኖ፣ ከትግሬው ጎምዬ፣ ከኦሮሞው ቢሌ፣ ከጉራጌው ላሌ ላሌ፣ ከጎረምሶቹ አርሞኒካ፣ ከጎልማሶቹ ቀረርቶ፣ ከባልቴቶቹ ጭብጨባ፣ ከሁሉም ከሁሉም ቀነጫጭቦ ይዞለታል። እልፍ እልፍ እያደረገ በማጠንጠን ይዘቷን ካረጋገጠ በኋላ በሰበሰበው ማስታወሻ ታግዞ በአምዱ ላይ የሚያሰፍረውን ምርጥ መጣጥፍ ካሁኑ አሰበና ልቡ በደስታ ተሞልቶ ተነሳ። ለጽሑፍ የሚሰጠውን ርዕስ እያሰላሰለ እምነት የገነባው ባህል ወይንም ባህላችን የታሪክ አንድነታችን አሻራ ወይንም ጥምቀት ትኩረት የሚገባው መንፈሳዊ ቅርስ ሌላም ሌላም አቅጣጫ ያልተመረጠላቸው እግሮቹ አንዱ ሌላውን እየቀደመ በዝግታ ተፈራርቀው በግርግሩ መሃል አሽሎከለኩት። ከልቡ ባልሆነ ቅኝት ስብስቦሽ እየመረጠ ጥቂት ወዲያ ወዲህ እንዳለ አንዲት አነስተኛ የሰው ቀለበት ትኩረቱን ሳበችውና ቆም ብሎ ማዳመጥ ያዘ። ገመና የዛሬ ትረካ እዚህ ላይ ያበቃል። በቀጣይ ክፍል እስከምንገናኝ መልካሙን ሁሉ እመኛለሁ። ለዩቲዩብ ቻናሌ አዲስ ደሆናችሁና እንዲሁም የሚቀርቡ ንባቦችን እየሰማችሁ ላላወቃችሁ ዩቲዩብ ላይ ኢዮብ ዮናስ ብለው ከገቡ በኋላ ከዚህ በፊት የተነበቡትን በቀላሉ ለማግኘት ፕሌይሊስትን መጎብኘት እንዳለቦ ያውቃሉ? ካላወቁ ይጎብኙ። ፕሌሊስት የሚለውን ተጭነው ሲገቡ የተተረኩ እንዲሁም በመተረክ ላይ ያሉትን በሙሉ ያገኛሉ። ምን ምን አለ? ምን ምን ይዘህ ነው? ብለው ከጠየቁ ወሰብሳቤ ደራሲ ያለው አክሊሉ፣ ሁቱትሲ ትርጉም መዘምር ግርማ፣ ፍታዊ የጠጅ ክፍፍል
ከገነነ መኩሪያ ሊብሮ ገመና ከሰለሞን ሹምዬ መጽሐፍ ቅዱስ 80 አዱ እንዲሁም ተተረከው ሙሉ ተረካቸውን የሚያገኙት ኩዳድ ከማተብ የመለሰ ራምቦ ከስንዱ አበበ ጉንጉን ከኃይለ መለኮት መዋል እመጓ መርበብት ዝጎራ ሶስቱም ከዶክተር አለማየሁ ዋሴ እንዲሁም ህማማት የዲያቆን ሄኖክ ኃይሌ ከማህቶት ዩቲዩብ ይገኛሉ። ፕሌሊስትን ይጎብኙ። ሰምተው ከወደዱ ሰብስክራይብ አድርገው መከታተል ይችላሉ። ያሉትን አስተያየት ቢያሰፍሩ ጠቃሚ ነው ብለን ላመንበት ሁሉ አስቸኳይ ትግበራ እናደርጋለን። ከምስጋና ጋር መልካም ጊዜ።